ሰላም ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የሚያምር ቆንጆ ለጋ ቆንጆ የሚያምር ጥብስ የሚጣፍጥ ጥብስ እንዴት ቀድመን ተዘጋጅተን በትንሽ ደቂቃ ውስጥ ጠበስ አድርገን እንዴት እኔ እንደማዘጋጀው አሳያችኋለሁ። ቅልጥም ወጥ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ አሁን ስጋ እዚህ ጋር የገዛሁት ስጋ አለኝ። ለጥብስ ስጋ ስንከትፍ እንደዚህ ነው መከተፍ ያለበት። እንደዚህ አራት ማዕዘን እንደዚህ አይከተፍም። እንደዚህ አድርጌ ነው ጨርሼ መለሳለሁ። ያው እንደምታዩት እዚህ ጋር ስጋውን እንትን ብዬ ይሄን ደግሞ ነጭ ነገር አለው እዚህ ጋር በደንብ አድርጌ አውጥቼዋለሁኝ። አሁን ይሄንን ጥብስ ላይ መጨመር ፈልጋለሁ ከዚህ ማለት ነው። ስጋው እዚህ ላይ በዛ ያለ ነውና እንደዚህ ቆርጣለሁ። ስናበስለውም እንዲበስል እንደዚህ እንቆርጣለን። አሁን ይሄው እንደምታዩት ጨረስኩኝ። አሁን እዚህ ሳህኔ ላይ ጨምራለሁ። እዩት፣ ጎድኑን እዩት። እነዚህ ጎድኑ ያው ባንዴ መጠበስ የለበትም። ባንዴ ሊጠበስ አይደለም። ይሄ ምንድነው? ለምሳሌ አሁን ምሳ ይበላል አይደለ? በዓል ከሆነ ድግስ ላይ ከሆነ ምናምን እንደዚህ ማስቀመጥ ጥቅሙ ምንድነው? እንጀራ ነገር ወጣወጥ ምናምን የኛ ባህላዊ ምግብ እንደዛ ስለሆነ ምሳ ላይ የተበላው ከቤትም ሳይወጣ ቁጭ ይባላል። የበዓል ቀን ቁጭ ይባላል አይደለም? ተበልቶ አንዴ ከተሰራ እና በዛ ሰዓት ማታ አራት መብላት ሊከብድ ይችላል። ጾም ማደር ደግሞ ላንፈልግ እንችላለን። አንዳንድ ሰው ማታ ላይ የበዓል ቀን የሚጠጣ ነገር ወይን ነገር ምናምን ያዝ ማድረግ ሊፈልግ ይችላል። በዛ ሰዓት ከዚች ውስጥ በመሃል እየተጠጣ ሁለቷን እንኳን ይችን ጠበስ አድርጎ ኦሬዲ ተዘጋጅቷል። የተቀመመ ነው። ስለዚህ ወጥ አድርጎ ጠበስ ብቻ አድርጎ መብላት ይቻላል ማለት ነው። አሁን እንቀመመዋለን ማለት ነው። አሁን ቅመሞቹን እንቀመማለን። ዘይት እንጨምራለን መጀመሪያ። እዚህ ጋር ሽንኩርት አለኝ፣ ነጭ ሽንኩርት አለኝ። አሁን ይሄ ፍሪጅ ውስጥ ሲያድር በጣም በቃ እንዴት ሽታው ራሱ ቀድሞ አሁን ቆንጆ ነው የሚሆነው። ተብላልቶም ብሎ በቃ ገባ ብሎ ነው የሚወጣው ማለት ነው። አሁን ቀድመን መቀመሙ ጥቅሙ በኋላ ቅመም ለማድረግ ሰዓት ራሱ እሳት ላይ ብዙ ማሳለፍ የለበትም። የምንወደውን ለጥብስ ማድረግ ነው ማለት ነው። እኔ አሁን ለስጋ የሚሆኑ ነገሮች አሉኝ። ኮረሪማ ነው ይሄኛው መጀመሪያ ያረኩት የሲዝኒንግ ሚክስ ነው ለስጋ የሚሆን። ይሄ ነጭ ሽንኩርት ፓውደሩን አነሳ አድርገዋለሁ ፍሬሹንም ስለጨመርኩ። ትንሽ ይችንም ትንሽ የቀይ ሽንኩርት ፓውደር እና ትንሽ በርበሬ ለከለሩም ጣዕሙን ቆንጆ ያደርግልናል። ቅመሚያው ስላለው እሱ። ከዛ ትንሽ ጨው ሳይበዛ ጨው። ይሄ እንደ ፍላጎት ነው። ሶያ የምትፈልጉ ከሆነ ጨምሩ። አሁን ይሄንን እንቀላቅለዋለን በደንብ አድርገን። አሁን እዚሁ ጋር ያንሳል ብለን የምናስበው ካለ መጨመር ነው። ልክ ሊወጣ ሲል ቃሪያ መጨመር ከፈለጋችሁ በኋላ ነው የሚጨመረው ማለት ነው። ያው እንደዚህ ቅመም አድርገን ከላይ ጠረግ አደረኩት። አሁን ይሄንን በደንብ ክዳን ባለው ነገር ክድን አድርገን ፍሪጃችን ውስጥ እናደርጋለን ማለት ነው። አሁን ከላው ላይ ላሳያችሁ ነው። ከላው ላይ ትንሽ ጠብሼ ላሳያችሁ ነው። እዩ
እንጀራ ከፈለጋችሁ በእንጀራ አዘጋጅቻለሁ ግን እንጀራም ባይኖር በዋዜ ምናምን መብላት ይቻላል በተለይ በጥጋብ ላይ ከሆነ ማለት ነውና በጣም ኃይል ባለው መጥበሻው እስኪጨስ ድረስ አደርገዋለሁ ከዛ መጀመሪያ ጎድኖቹን እናደርጋቸዋለን ዘይት አለው የራሱ ትንሽ ማረግ ትችላላችሁ ለእንትን ብቻ እንዳይዝ ብቻ መጥበሻው ብቻ እንትን እንዳይል እና ትንሽ ከዛ ትንሽ ትቀንሱታላችሁ እና ተወት ሰዓት መስጠት ያስፈልጋል ተወት በቃ ከዚህ ካለፈ ይበላሻል ይገነስራል ከዚህ ማለት የለበትም ማለት ነው ከፈለግን ጎድኑን ከእንደገና ከላይ ያለውን እየጋጥን ጠበስ ማድረግ ይቻላል እና ይሄንን መጥበሻችሁን ቁጭ አርጋችሁ እየመጡ ሲያምራቸው የፈለገ ሰው ሲፈልግ ብቻ እንደዚህ መጥበስ ነው በጣም ገር ነው የሚሆነው በጣም ደስ የሚል ጥብስ ነው የሚሆነው አዩት እንዴት ቆንጆ ጥብስ እንደሆነ በጣም እሳት ከበዛ እኔ አሁን ካደረኩት ትንሽ ከተጨመረበት እሳት ለስላሳ በጣም አይሆንም እሺ ሽንኩርቴን እንደዚህ ማብሰል ጀምሬያለሁ እዚህ ጋር ደግሞ ስጋ አለኝ እንደምታዩት ይሄ ከቢጂኤስ የገዛሁት የበግ ስጋ ነው እና የታሸገ ነው ሁለት ቅልጥም አንድ ላይ ይታያችኋል ቅልጥም አንዱ ወደዚህ የዞረ አንዱ ወደዛ የዞረ እሺ ሽንኩርቱ በራሱ እንደዚህ ብስል ካለልኝ ያው ቤታችን እንዳይሸት እዚህ ጋር ሲናመን ነው እኔ ሁሉ ጊዜ ወጥ ሰራ በጎን ሲናመን እጥዳለሁ ኤሲያችንን ማጥፋት ጥሩ ነው ይዞት እንዳይሄድ ሽታውን ያው ትንሽ ሊኖር ስለሚችል አሁንም እና ዘይት የአቮካዶ ዘይት እጨምራለሁ ቅቤም ስለምንጨምር እንዳይበዛብን መጀመሪያ እናስተካክለውና የሚነሳ ነገር አለው እንዴ እንደምነግራችሁ የስጋ ቢላዋ ሽንኩርት አለማስነካት ጥሩ ነው ቀላል ያደርግልናል ማለት ነው ስራችን እዛ መጀመሪያ ነጩን ስጋውን ሳንጎዳ ሳንነካ ከላይ ብቻ እንደዚህ እናነሳለን ማለት ነው እንደዚህ ካረግን ያው እንደኛ ሀገር አይደለም አሁን እዚህ ጋር የሆነ አጥንት መግባት የሌለበት አስገብተዋል
ከዚህኛው ወደዚህ ጋር ካለው ማለት ነው እና ይችን እንሰራታለን። እና መጠንቀቅ ያለብን 2-3 ቦታ ላይ ከመታ ነው አጥንቱ ፍርፍር ይላል። ይፈረፈርና ውስጥ ሲበላ ያስቸግራል ማለት ነው። ላው ላይ ያለውን ስጋ እዩ። በጣም ብዙ ስጋ ነው ያለው። አንድ ሰው ራሱ እንጀራ ጋር ይሄንን አይበላውም። ግን ደስ ስለሚል እንዳለ እንደዚሁ ሰራውና በኋላ መቋደስ ነው ማለት ነው እንግዲህ እንዲበስል ካጠብኩ በኋላ ይው በቃ አሁን ይሄ እዚህ ጋር ክፍት መሆን አለበት፣ መመታት አለበት። ቅልጥሙ ቅባቱ ምን እዚህ ውስጥ ሲገባ ነው ጥሩ አይደለ ደስ የሚለው እንጂ እንዳለ እንደዚህ ድፍኑን አይሰራም። በጣም ትልቅ ነው ይሄ። ቢላዋዬ ከቻለው በመከትከቻ ወይም እዚህ ጋር ቆርጣለሁ ማለት ነው። እሺ አሁን በርበሬ መጨመሪያ ሰዓታችን ነው። እኔ ድልህ አለኝ እንደዚህ ስራ በዛ ሲል የምጠቀመው ሁሉ ጊዜ ድልህ አስቀምጣለሁኝ ማለት ያው ረጅም ወር የተቀመጠ ነው። ይሄ ብዙ ወር የተቀመጠ ስለሆነ ተብላልቶ ብሎ ሰዓት ብዙ እንትን አይወስድብኝም ማለት ነው እና አያቃጥልም። ቆንጆ ይሆናል ማለት ነው። ድልህ አሰራር ከፈለጋችሁ ባህሌ ቲዩብ የድልህ አሰራር ብላችሁ ሰርች ብታረጉ ወይም ወደ ኋላ ሄዳችሁ ትፈልጉት ታገኙታላችሁ። አሁን ይሄንን እያቀላቀልኩ ነው መጠኑን የማየው። ያው እንደዚህ ሽንኩርቴን በርበሬን በወፍራሙ እየጠበስኩ ነው። አሁን ደግሞ ስንጠብስ ድስቱ እንደ ልባችን ሳይዝብን እንትን እንዳይል ቅቤ ትንሽ እንጨምራለን። ልክ ዶሮ ስንሰራ እንደምናደርገው እንደምታዩት በርበሬያችን ጥቅልል አለ ማለት እንደዚህ ስናንቀሳቅሰው አንድ ላይ ነው ወደዚህ ወደዛ የሚለው እየተያይዞ ማለት ነው። በርበሬ ሲበቃው እሱ ነው ማለት ነው ምልክቱ። እንደዚህ ነው እንግዲህ። ከዛ ነጭ ሽንኩርት ጨምራለሁ። ለምን አሁን ውሃ ጠብ ማድረግ ልጀምር ስለሆነ ይቃጠልብኛል ምናምን ብዬ አልፈራም። ላላ አርጌ መጥበስ ጀምራለሁ። ጥቁር ቅመምም ጥቁር አዝሙድ የምንለውን አሁን ላይ ነው ጨምረው። እንደምታዩት እንደዚህ እንደ መፈርፈር ተያይዞ እንደ መፈርፈር ይላል። እንደዚህ በደረቁ በደንብ እንደዚህ ሲታሽ ማለት ነው። አሁን ውሃዬን በጎን ጥጃለሁኝ እየፈላ ነው። እሱን ደግሞ ጠብ እያደረኩኝ ላላ አርጌ ደግሞ ትንሽ አቁላለዋለሁ። አዩት እንደምታዩት ተቆራረጠ። አሁንም የቻልኩትን ያህል ነጭ ነገር አነሳና የበግ ስጋው አስቸጋሪ ነው። እነዚህን ካነሳናቸው ስጋው ብትንትን ይላል። እሱ ነው ካጥንቱ ጋር ያያያዘው ማለት ነው። እና የቅልጥም ስጋ አይቀነስም። እንደዚህ አንስተን ከትፈን ምናምን የምንሰራው ከሆነ እንደዛ አይነሳም። የቅልጥም ስጋ እንደዛ ነው። እኔ እንግዲህ ማቀው እዚሁ ጋር መቆራረጥ ነው። እንደዚህ ወደ ጎን መቆራረጥ። ይሄን መነሳት ያለበትም በመቀስ አንዳንዱን ይሁን። አያችሁት? እነዚህ ነጫጮቹ ስጋውን ያያያዙት ናቸው። እና እነዚህን በመቀስ ትርፍ ዳር ላይ ያሉት ምናምን ቆራረጥና በደንብ ጥብ አደርገዋለሁ። ለምን ይሄንን ስንቆርጥ እዚህ ጋር ቅልጥሙን አጥንት የተፈረፈረ ሊኖረው ይችላልና አንድ ጊዜ ነው መምታት። ከተደጋገመ ይፈረፈራል። እንደዚህ በጣም ነው የሚለያየው። በቃ እንደ ሀገር ቤቱ አይደለም። በጣም ከንትን ከማለቱ መሰለኝ ትልቅ ከመሆኑ
በተቻለና ያህል አቅም እናስተካክላለን። እነዚህ ቁራጮቹ ናቸው በትክክል ስላልቆረጡት ማለት ነው። ከዛኛው ቅልጥም ጋር ከቀጣዩ ጋር ወደዚህ ያመጡታልና መጣል አያስፈልግም። እንደዚህ የሚበላውን ነገር የማያስፈልገውን መጣል ነው። እንደዚህ ቁሌታችን በደንብ ሲቁላላልን እንደዚህ ቆረጥ ቆረጥ አድርገን እናስገባለን። መጀመሪያ ስጋውን ነው ማበስለው። ይሄንን እንደዚህ ቆረጥ ቆረጥ አድርገን እንደዚህ ቆረጥ ቆረጥ አድርጌ መጀመሪያ ከተከተፈው በፊት ይሄንን አስገባለሁ። አጥቢዋለሁ። ማጠብ ያስፈልጋል። ለምን እንቆራረጣለን ብለን የምናንደፋድፈው ነገር አለ። የታሸገ ነበር በላስቲክ አይታችሁት ከነበረ ስለዚህ አይታወቅም፣ ኬሚካል ነገር ሊኖረው ይችላል ማቆያ። ስለዚህ ለቅለቅ ማድረግ ማለት ነው። እና ስቆርጥ ያላሳየኋችሁ ያው በእኔ ጉልበት የሚቆረጥ አይደለም፣ ወንድ ይፈልጋል። ወይ በማሽን አስቆርጠን ነው እንጂ መምጣት ያለብን ትንሽ ጉልበት ይፈልጋል። አሁን ይሄንን በደንብ አድርጌ አበስለዋለሁ ማለት ነው። እንደዚህ ቅልጥሙን ብስል ካደረግን በኋላ ቀድመን አንድ 15 ደቂቃ የተከተፈውን ስጋ ደግሞ የበግ ስጋ ነው ይሄኛውም የተከተፈው ለቅለቅ አድርጌ አሁንም እጨምራለሁ ማለት ነው። እኛው በደንብ ቀስ ባለች እሳት በደንብ አንተከተፍኩኝ። አሁን ለጣዕም ትንሽ አደርጋለሁ። መጀመሪያ ስላረኩኝ እንዲበዛብኝ አልፈልግም። ደግሞ መከለሻ በደንብ የሚያጣፍጥልን ይሄ ነው። መከለሻ ጨምራለሁ እንዳይበዛብኝ። ቅመም ቅመም ማለት የለበትም። እኛው እንደምታዩት ስጋው በደንብ መብሰሉን ማረጋገጥ አለብን። ወጋ አድርገን ፍርስም ደግሞ ማለት የለበትም እና አሁንም ትንሽ ቅመሙና ቅቤው እስኪዋሃድ እንትን እላለሁ ማለት ነው። ያው እንደዚህ ብስል ብሎ ወፈር ብሏል። አሁን ላወጣ ስጨርስ ነው ጨው የምጨምረው። ያው ጥቅሙን ላለማጣት ነው። መጨረሻ ላይ በሙቀቱ ብቻ ይቀላቀላል በዚህ በግለቱ ማለት ነው እንጂ ጨው በጣም ማንተክተክ የለብንም ጥቅሙን እንዳይጠፋ ማለት ነው። ስጋው በደንብ መብሰሉን እርግጠኛ ነኝ። ውፍረ እንትኑን ይዩት። ያችሁት በጣም ደስ የሚል ወጥ ሽታው ራሱ እንዴት ደስ እንደሚል። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት ላይክ አርጉ፣ ኮሜንት አርጉ። አመሰግናለሁኝ። መልካም ጊዜ። ቻው።